አርእስተ ዜና የአብሮነት ቀን በስምጤ ዞን ወራቤ ከተማ በድምቀት ተከበረ የአድዋ 00 ፕሮጀክት ለህዝብ ክፍት ይሆናል ተባለ በዩናይትድ ስቴትስ አይዋ ግዛት በሚገኝ አንደኛ ሁለተኛ ደረጃ ትምህርት ቤት አንድ ተማሪ ስድስት ሰዎችን በጥይት መጥቶ ራሱን አጠፋ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለአራተኛ ጊዜ ወደ መካከለኛው ምስራቅ ነው።

የአዲስ አበባ ፖሊስ ኮሚሽን ከሌሎች የጸጥታ ና አስተዳደር አካላት እንዲሁም ከህብረተሰቡ ጋር በመቀናጀት በተለያዩ ክፍለ ከተሞች በተከናወኑ የኦፕሬሽን ስራዎች በርካታ የወንጀል ስራዎችን የተለያየ የወንጀል ተሳትፎ ካላቸው በርካታ ግለሰቦች ጋር ይዞ ምርመራ እያጣራ ይገኛል የአደስ አበባ ፖሊስ የወንጀልና ትራፊክ አደጋ ምርመራ ዘርፍ ምክትል ኮሚሽነር ሀሰን ነጋሽ እንዳስታወቁት አዲስ አበባ ከተማን ከወንጀል ስጋት ነፃ ለማድረግ ባለፉት ስድስት ወራት ተከታታይነት ያለው አመርቂ የወንጀል መከላከል ስራ መስራት ተችለዋል ብሏል በጦር መሳሪያ በመታገዝ አልፎ አልፎ ይፈጸሙ የነበሩ የዘረፋ ወንጀሎችን የመኪና ስርቆት ስጋት መቀነስ የተቻለ መሆኑን ምክትል ካምሽነር ሐሰን ነጋሽ ገልጸው በተለይ በዜታ የታሳስ ወር በጥናት የተለዩ ቦታዎች ላይ በተደረገ ቁጥጥር ለወንጀል መፈጸሚያ የሚጠቀሙባቸውን የህገወጥ የጦር መሳሪያ ዝውውር ጋር በተያዘ ስድስት ክላሽንኮፍ 67 ሽጉጦች ና በርካታ ገንዘቦች ከ80 በላይ የአሜሪካ ዶላር እና የተለያዩ ሀገራት ገንዘብ በቁጥጥር ስር መዋል ተችሏል በተጨማሪም የመኪና አካላት ስፖኪ እና ሞባይሎች ላፕቶፖች ኮምፒውተሮች ታብሌቶች ቴሌቪዥኖች እንዲሁም 10 ኪሎግራም ግራም እጽ በተደረገ ኦፕሬሽን በቁጥጥር ስር ከዋሉ የወንጀል ፍሬዎች መካከል የሚገኙበት ሲሆን የተለያየ የወንጀል ሳትፈላቸው በርካታ ተጠርጣሪዎች ተይዘው ምርመራ እየተጣራባቸው መሆኑንና ምርመራቸው ተጠናቆ መዝገቡ ለአቃቢ ህግ የተላከ መሆኑን ምክትል ኮሚሽነር ሐሰን ገልጸዋል ከኢትዮጵያ ንግድ ባንክ ደንበኞች ሂሳብ ከአምስት ሚሊዮን ብር በላይ ቀንሰው ለሌላ ግለሰብ በማዘዋወር ወጪ አድርገዋል በተባሉ ግለሰቦች ላይ ክስ ተመሰረተ ከኢትዮጵያ ንግድ ባንክ ሁለት ደንበኞች ሂሳብ ከ5 ሚሊዮን ብር በላይ ቀንሰው ለሌላ ግለሰብ በማዘዋወር ወጪ አድርገዋል የተባሉ ስምንት ግለሰቦች ላይ የሙስና ወንጀል ክስ ተመሰረተ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ክስ ተመስርቶባቸዋል አንደኛ የኢትዮጵያ ንግድ ባንክ የእንዶዴ ቅርንጫፍ ባንክ ትሬኒ በረከት መኮንን ረዳ ሁለተኛ በእንዶዴ ቅርንጫፍ ሲኒየር ባንኪንግ ኦፊሰር ሁንዳውል ታደሰ ኡርጌ ሶስተኛ በእንዶዴ ቅርንጫፍ ጁኒየር ኦፊሰር ፋሲካ አዳሙ ለኩ አራተኛ በእንዶዴ ቅርንጫፍ ጁኒየር ኦፊሰር በቀለ ከበበ በእንዶዴ ቅርንጫፍ ባንኪንግ መኮንን አሸናፊ ዘውደ ይገኙበታል ቀሪዎቹ ማለትም ከስድስተኛ እስከ ስምንተኛ ተራ ቁጥር የተጠቀሱ ተከሳሾች በግል ስራ የሚተዳደሩ ናቸው ተብሏል ለፍትህ ሚኒስትር ሙስና ጉዳዮች ዳይሬክቶሬት አቃቤ ህግ በተከሳሾቹ ላይ የተሳትፎ ደረጃ ጠቅሶ የሙስና ወንጀል ክስ አቅርቧል ከአንደኛ እስከ አራተኛ ተራ ቁጥር በተጠቀሱ ተከሳሾች ላይ ብቻ በቀረበው ክስ ተከሳሾቹ በ1996 የወጣውን የኤፌድሪ የወንጀል ህግ አንቀጽ ሁለት ህዝባር አንድ ና የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር ተላልፏል የሚል ነው የአድዋ 00 ፕሮጀክት ለህዝብ ክፍት ይሆናል ተባለ የአዲስ አበባ ከተማ አስተዳደር በአድዋ 00 ፕሮጀክት መግቢያ ፊት ለፊት ላይ የአፄ ሚኒልክ የቴጌ ጣይቱ ሀውልት እንደሚኖር ገልጿል መነሌክ አደባባይ የሚገኘው የአፄ ምንሌክ ሀውልት ነው ከቦታው ተነሶ ወደ ሙዚየም ሊገባ ነው የሚባለው ሁነት ሀሰት ነው ሲል ገልጿል የከተማው ከንቲባ አዳነች አበቤ በሰጡት ቃል በአድዋ 00 ኪሎ ሜትር ፕሮጀክት የአፄ ምልክና የተጌጣዊቱ ሀውልት ከፊት ለፊት ላይ ገና መግቢያው ላይ አለ አዲስን ጨምሮ ያንን አዲስ የሚሰራ አሮጌውን ሊያፈርሰው አይችሉም ተብሏል ከንቲባው አክለውም አፄ ምንሊክ በራሳቸው ትክክል አይደሉም የምንለው የሰሯቸው ጥፋቶች አሉ ብለን ስለምናምን ነው በአድዋ ላይ ደግሞ የሰሯቸው ትልልቅ ታሪኮች አሉ አንድ ጥፋት ካለ ሌላውን ሁሉ እውነት በዛ እንሸፍናለን ማለት አይደለም የሆነ እውነት ካለም በጥፋቱ ሸፍነን እናየዋለን ማለት አይደለም ታሪክ ጥፋት የሚኖር በጎ ገጽታ መልካም ገጽታም እንዳለው እውነቱን ማስቀመጥ ነው ከኛ የሚጠበቀው ሲሉ ተናግሯል አሮጌ አካባቢን በአደስን ቁጥር ቅርስ ፈረሰ ነው የሚባለው ይህ አዲስ አበባ ላይ ትልቅ የልማት እንቅፋት ሆኖ ብላል ሲሉ ማክለዋል የአድዋ ዜ0ሮ ፕሮጀክት ከጥቂት ቀናት በኋላ ለህዝብ ክፍት ይሆናል ተብሎ ይጠበቃል 16,000 የሚጠጉ ሰዎች በሀገር አቀፍ ደረጃ ከህልፈት በኋላ የአይን ብሌናቸውን ለመስጠት ቃል መግባታቸውን የኢትዮጵያ አይን ባንክ አስታወቀ። ይህን ያለው የኢትዮጵያ አይን ባንክ አጋጥሞኝ የነበረው የበጀት እጥረትም ተቀርፏል ሲል ለአራዳ ኤፍም ተናግሯል ብርሃናቸውን ላጡ ሰዎች የአይን ብሌን ንቅለ ተከላ በማድረግ የአይን ብርሃናቸውን የሚመልሰው የኢትዮጵያ አይን ባንክ የበጀት እጥረት እንዲሰራቸው ለሚያስባቸው የግንዛቤ ማስጨበጥና መሰል ስራዎች እንቅፋት እንደሆነበትና በተደጋጋሚ ሲገልጽ መቆየቱ ይታወሳል ባንኩ መንግስት እንደ አንድ የፌዴራል ተቋም በጀት እንዲመደበለስ ጠይቅ የነበረ ሲሆን አሁን ላይ ግን በደምና በህብረ ባንክ አገልግሎት ስር ከተከተተ በኋላ የበጀት ችግር እንደተቀረፈለት ለአራዳ ኤፍም ላለፉት 20 ዓመታት በአዲስ አበባ ብቻ ተወስኖ የቆየውን ቃል የማስገባትና ከህልፈት በኋላ የአይን ብሌን የመሰብሰብ ስራን የደም ባንክ ባለባቸው ቅልል ሁሉ የማስፋት ፕሮግራም በመስራት ላይ እንደሚገኝም ለማወቅ ተችሏል በመጪዎቹ በዓላት ወቅት የኤሌክትሪክ ኃይል መቆራረጥ እንዳይፈጠር ኮማንድ ፖስት መቋቋሙን የአዲስ አበባ ኤሌክትሪክ አገልግሎት አስታውቋል በበዓላት ወቅት የኤሌክትሪክ ኃይል መቆራረጥ እንዳይፈጠር ኮማንድ ፖስት መቋቋሙን የአዲስ አበባ ኤሌክትሪክ አገልግሎት አስታውቋል የአዲስ አበባ ኤሌክትሪክ አገልግሎት የህዝብ ግንኙነት ኃላፊ ዮሐንስ ገብሬ በመጪዎቹ በዓላት ላይ የኤሌክትሪክ ኃይል መቆራረጥ እንዳይፈጠር ኮማንድ ፖስት መቋቋሙን ለአራዳይፈም ተናግሯል በኃይል ማስተላለፊያ ትራንስፎርመሮች ላይ የሚፈጠርን ጫና ለመቀነስ የኤሌክትሪክ መሰረተ ልማቱ ያለበት ደረጃ ተገምግሟል አጋሽ ትራንስፎርመሮች የመግጠም የኃይል ማመጣጠን የተዛነፈ ኤሌክትሪክ ምሶሶ ገመድ የማስተካከል ማዕከላትና ዲስትሪክቶችን የማዋቀር የጥሪ ማዕከላትን ማስተካከል የሰውና የግብአት እንዲሁም ተሽከርካሪዎችን ጨምሮ ሙሉ ዝግጅት መጠናቀቁ ተሰምቷል ከባሉ አዜማ ጀምሮ ተቋሙ የአገልግሎት ሰዓቱን ወደ 24 ሰዓት ከፍ ያደርጋል ያሉት አቶ ዮሐንስ በካርድ የሚሞሉ ቆጣሪዎችን የመሙላት ስራ ቅዳሜና ሁድ ጨምሮ በስምንት አገልግሎት እንደሚሰጥ ተገልጿል ህብረተሰቡ ከምሽቱ ሶስት ሰዓት ጀምሮ እስከ ንጋት 11 ሰዓት ድረስ ኃይል ቢጠቀም ከፍተኛ ኃይል የማግኘትና የገንዘብ ፍጆታን የመቀነስ እድል ይኖረዋል ሲሉ መክረዋል ህብረተሰቡ የአገልግሎት ክፍያን በወቅቱ በመክፈል ተበበርን እንዳያደርግም ሀላፊው ጠይቀዋል በደቡብ ኦሞ ዞን ዳሰነች ወረዳ ከ160 በላይ ማውራዎች ና ባውራዎች በጎርፍ አደጋ መፈናቀላቸው ተገለጸ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን በደቡብ ኦሞ ዳሰነች ወረዳ በኦሞ ወንዝ መሙላት ምክንያት በደረሰ የጎርፍ አደጋ 1648 አባወራዎች ከመኖሪያ ቀያቸው መፈናቀላቸውን አሳውቋል የኮሚሽኑ የህዝብ ግንኙነት ባለሙያ አቶ አታላቦይ አቦይ አደጋው ለደረሰባቸው ዜጎች በሁለት ዙር እርዳታ መቅረቡን ተናግረዋል በሁለት ዙር ኮሚሽኑ እና የሚገኝ የድንገተኛ አደጋ ማስተባበሪያ በተላከ እርዳታ 3685 ምግብ ነክ ያልሆኑ እቃዎች ወደ አካባቢው መድረሱን ኮሚሽኑ መረጃ ሰጥቷል የተለያዩ የበቆሎ የስንዴ የዱቄት ምርቶች ወደ አካባቢው በሁለት ዙር መላካቸውን የተናገሩት ሀላፊው ይህ የእርዳታ መጠን አሁንም በሶስተኛው ዙር በተመሳሳይ መጠን ወደ አካባቢው እንደተላከ ነው የተናገሩት ይሁን እንጂ በአካባቢው ወንዝ የሚደርሰው ጉዳት ተደጋጋሚ በመሆኑ ዘላቂ መፍትሄ እንደሚያስፈልገው ኮሚሽኑ ገልጿል የአብሮነት ቀን በስልጤ ዞን ወራቤ ከተማ በድምቀት ተከበረ ብዛነትን መኖር በሚል መሪ ቃል በተከበረው በዚህ በዓል ከስልጤ ዞን ከማዕከላዊ ኢትዮጵያ ክልል የተለያዩ የማህበረሰብ ክፍሎች ተካፍለውበታል በአብሮነት በዓሉ ላይ ተገኝተው ንግግር ያደረጉት የስልጤ ዞን ዋና አስተዳዳሪ አቶ አሊ ከደር የአብሮነት በዓል መከበሩ ዘርፈ ብዙ ጠቀሜታዎች አሉት ብለዋል የፖለቲካ ባህልን ማጠናከር በሀገሪቱ የሚደረጉትን ምክክሮች ስኬታማ እንዲሆኑ ማገዝ የሀገረ መንግስት ግንባታ ሀሳቦችን ማጎልበት ተፎካካሪ የፖለቲካ ኃይሎችን አሰናስሎ መስራት የአብሮነት በዓሉ አላማ መሆናቸውን አቶ አሊ ከድር ገልጸዋል የጋራ ግዢ ትርክት በመፍጠር ኢትዮጵያን እንደ ሀገር ማጽናትና ለቀጣዩ ተውራደ ለማስተላለፍ የስልጤ ዞን አስተዳደር በትኩረት የሚሰራባቸው አጀንዳዎች መሆናቸውንም ዋና አስተዳዳሪው ገልጸዋል። የስልጤ ዞን ብልጽግና ፓርቲ ኃላፊ አቶ ቀድሮ አብደላ በበኩላቸው በስልጤ ዞን የህዝቡን አብሮነት ሊያጠናክሩ የሚችሉ ስራዎችን እየሰሩ እንደሆነ ተናግረዋል በዚህ አብሮነት ፕሮግራም 11 ብሔር ብሔረሰቦች መካፈላቸውን የገለጹት አቶ ቀድሩ አብደላ ከማዕከላዊ ኢትዮጵያ አልፎ እንደ ሀገር ልዩ ትርጉም ያለው በዓል መሆኑንም ጨምረው ገልጸዋል የስልጤ ዞን ባህልና ቱሪዝም መምሪያ ኃላፊ ዶክተር የርዳውና ስር በአሉ በስልጤ ዞን በልዩነት በተዋቀረው የሽማግሌዎች ምክር ቤት የተዘጋጀ መሆኑን በመግለጽ ቀጣይነት እንዲኖረው የስልጤ ዞን ባህል ቱሪዝም መምሪያ በትጋት ይሰራል ብለዋል በመድረኩ አብሮነትን የሚመለከት ሰነድ በስልጤ ዞን ፍትህ መምሪያ ኃላፊ አቶ በረከት ከድር ቀርቦ ውይይት ተደርጓል በውይይቱም የኢትዮጵያን አንድነት ለመጠበቅ የሀገሪቱን የጋራ ብልጽግና ለማረጋገጥ አብሮነት ምርጫ ሳይሆን የሁሉም ባለድርሻ አካላት ቋሚ ግዴታ መሆኑን ተናግረዋል በዩናይትድ ስቴትስ አይዋ ግዛት በሚገኝ አንድ ሁለተኛ ደረጃ ትምህርት ቤት በመጀመሪያው የትምህርት ቀን አንድ ተማሪ ስድስት ሰዎችን በጥይት መጥቶ ራሱን አጥፍቷል ፖሊስ እንዳለው በጥይት ከተመቱ ስድስት ሰዎች መካከል አንዱ ህይወቱ አልፏል በፔሪ ሁለተኛ ደረጃ ትምህርት ቤት ውስጥ በቀላሉ ተዘጋጅቶ የተቀበረ ፈንጂ መገኘቱንም ፖሊስ ተናግሯል ጥቃቱ ከደረሰባቸው አምስቱ ተማሪዎች ሲሆኑ አንደኛው የትምህርት ቤቱ አስተዳዳሪ ናቸው ህይወቱ ያለፈው ተማሪ የ11 እና 12 ዓመት ታዳጊዎች የሚማሩበት የስድስተኛ ክፍል ተማሪ ነበር ጠዋት ላይ የተኩስ ጥቃት መኖሩ እንደተሰማ የመጀመሪያ የፖሊስ መኮንን በደቂቃዎች ውስጥ ወደ ቦታው መድረሱን ፖሊስ ተናግሯል የአይዋ የወንጀል ምርመራ ዲቪዥን ረዳት ዳይሬክተር ሚች ሞርቲቭ ከጥቃቱ በኋላ ለጋዜጠኞች በሰጡት መግለጫ ፖሊሶች ሲደርሱ ተጠርጣሪው ራሱን አቁስሎ ተገኝቷል ተጠርጣሪው ዲለን በትለር የተባለ የ17 ዓመት ተማሪ መሆኑ ታውቋል ፖሊስ እንዳለው ትልቅ መሳሪያና ትንሽ የእጅ ሽጉት ታጥቆ ነበር ሞርትሽ አክለውም ተጠርጣሪው ጥቃቱን በፈጸመበት ወቅት በርካታ የማህበራዊ ሚዲያ ጽሁፎችን ለጥፏል ብሏል ከቆሰሉት መካከል አንዱ በአስሪ ሁኔታ ላይ የሚገኝ ሲሆን አራቱ ደግሞ ጉዳታቸው ለህይወታቸው አደጋ አይደለም ብለዋል የፖሊስ መኮንኑ የዳላስ ካውንቲ ሸሪፍ አደም ኢንፋንቴ ለጋዜጠኞች እንደተናገሩት ጊዜው ጠዋት በመሆኑ እንደድል ሆኖ በጣም ጥቂት ተማሪዎች እና መምህራን ነበሩ ይህም የተጠያቂዎቹን ቁጥር አነስተኛ እንዲሆን አስተዋጽኦ አድርጓል ብዬ አስባለው ብለዋል አንቶኒ ብሊንከን የአሜሪካ የውጭ ጉዳይ ሚኒስትር ወደ መካከለኛው ምስራቅ ቀኑ ይህ የውጭ ጉዳይ ሚኒስትሩ ለሳምንት የሚቆዩበት ጉዞ ሐማስ በእስራኤል ላይ ጥቃት ካደረሰበት ከፈረንጆቹ ጥቅምት 2023 ወደ ጊዜ ነው ተብሏል የአሜሪካ የውጭ ጉዳይ ሚኒስትር ብሊንከን ወደ መካከለኛው ምስራቅ ማቅናታቸውም ሌላው አነጋጋሪ ጉዳይ ሆኖ ነው የሰነበተው የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን በትላንትና ሁለት ወደ እስራኤል አቅንተዋል የሐማስ ብቸኛ አጀንዳ ራሱን መከላከል መሆኑን አውግዘዋል ሚኒስትሩ ወደ መካከለኛው ምስራቅ ሲያመሩ በእስራኤልና በፍልስጤን መካከል የተጀመረውን ጦርነት ወደ ቀጠናው እንዳይስፋፋ ለማድረግ ነው ተብሏል ይህ የውጭ ጉዳይ ሚኒስትሩ ጉዞ ለሳምንት የሚቆይ ሲሆን ፍልስጤም በእስራኤል ላይ ያልተጠበቀና ከባድ ጥቃት ካደረሰች ከፈረንጆቹ ጥቅምት 2023 ወዲህ ለአራተኛ ጊዜ ነው ሚኒስትሩ እስራኤል ና ዌስት ባንክን ጨምሮ ጆርዳን ኳታር ሳዲ አረቢያ አረብ ኤምሬትስ እና ግብፅን ይጎበኛሉ ተብሏል ከጦርነቱ በኋላ ጋዛ እንዴት መተዳደር አለባት በሚለው አስቸጋሪ ጉዳይ መሻሻል መኖሩን የጠቀሱት በሊንከን ተጨማሪ የሰብዊ እርዳታ ወደ ጋዛ እንዲገባ ጥሪ አቅርበዋል ብሊንከን ጉዞ ያደረጉት በሐማስ ምክትል የፖለቲካ መሪ ሳላህ አልሮይ ግድያ ላይ ለመናገርም ነው ተብሏል ከእስራኤል ጋር የተክሱ ልውውጥ እያደረገ ያለው በኢራን ይደገፋል የሚባለው የሊባኖሱ ታጣቂ ቡድን ህዝቦላ ዝም ብሎ እንደማይመለከትም ተናግሯል የእስራኤልና ሐማስ ግጭት ወደ ባህር ተፋፍቶ መፋጠጥ መፍጠሩም ይታወቃል የሐማስ አጋር የሆኑት አብዛኛው የመን ክፍል የተቆጣጠሩት የሀውቲ ታጣቂዎች በቀይ ባህር የሚንቀሳቀሱ ሀያ መርከቦች ላይ ጥቃት ሰንዝረዋል በጋዛ መጠነ ሰፊ ጥቃት እያካሄደች ያለችው እስራኤል ጦርነቱ ለወራት ሊቆይ እንደሚችል ገልጻለች ክብራትና ክብራን የቢላል ቲቪ የመሸት መረጃ ተመልካቾቻችን የለቱን የምሽት መረጃ በዚሁ አገባደድን ከቀር የቢላል ቲቪ መሰናዶ ጋር መልካም